ሰላም ጤና ይስጥልኝ እንደምናላችሁ አዚ ይባላል እንኳን በሰላም ወደ Azzistyle ዩቲዩብ ቻናል መጣችሁ እያልኩኝ ዛሬ ቀለል ያለች አንድ በጣም የወደድኳት እቃ ራሴ የምጠቀምባት ማይክራፎን አለች እሷ ላስተዋውቃችሁ ብዬ ነው እርግጠኛ ነኝ ሁላችሁም ይኖራችኋል ከሌላችሁ ግን እቺን ገዝታችሁ እንድትጠቀሙ መክራችኋለሁ በጣም በርካሽ ቆንጆ እቃ የምትፈልጉ ከሆነ ወደ ቪዲዮ OYA BY-M1 Mic ነው ይሄን ይመስላል ስመጣ ከሆነ እንግዲህ ውስጥ የነበረው ነው አዳፕተር ነው 3.5 እስከ 3.6 ሚሊሜትር የሚደርስ አዳፕተር አለ ውስጡ ይሄ ነው እንግዲህ እንደምታዩት በጣም ቆንጆ ማይክ ነው በጣም ተወዱት አያችሁት የመጀመሪያ ርዝመቱ በጣም ረጅም ነው ሁለተኛ አያችሁት ይሄ በጣም ወፍራም ነው በጣም ቆንጆ ነው አሰራሩ የሚቆረጥ ነገር አይደለም በጣም አሪፍ ነው ሶስተኛ እዚህ ጋር እንደምታዩት ክሊፕ አለው እዚህ ጋር ቆንጆዬ ምርጥ ማሳጃ ክሊፕ አለው እዚህ ጋር እንደምታዩት እዚህ ጋር ነው ማይክሮ እዚህ ጋር ቆንጆ ማይክሮፎን ከቨር አላት ዊንድ ከቨር ነች ዊንድ ትቆጣጠርልናለች ድምጽ ቆንጆ በጥራት እንዲመጣ እና እቺ ነች ይሄንን ማይክ እንግዲህ ከፈለግነው በስልካችን በላፕቶፓችን እንዲሁም በካሜራችን አድርገን ሪከርድ ማድረግ እንችላለን በጣም ቆንጆ ጥራት ያለው ድምጽ ነው የሚመጣልን እዚህ ጋር ባትሪ አለው ባትሪያችንን እዚህ ውስጥ ነው የምናገኘው አያችሁት እዚህ ጋር አላት ባትሪው በነገራችን ላይ ለብቻው ነው የሚመጣው እኔ ነኝ ያስገባሁት እዚህ ጋር እናስገባታለን ባትሪያችን በጣም ለ700 ሃወር ለ700 ሰዓት ያክል የሚሰራ ባትሪ ነው በጣም ረጅም ሰዓት የሚሰራ ባትሪ ነው በጣም ቆንጆ ባትሪ ነው እንደምታዩት እዚህ ጋር እንደዚህ አድርገን እንዘጋታለን እዚህ ጋር እንግዲህ እንደምታዩት ይታያል እዚህ ጋር ስዊች አለቻት ለካሜራና ለስማርትፎን ስንፈልግ ወደዚህ እናደርጋለን ካሜራ ስንፈልግ በካሜራ በስማርትፎንም ለላፕቶፓችን ለማንኛውም ነገር ላይ በዚህ ሪኮርድ ማድረግ እንችላለን በጣም ቆንጆ ጥራት ያለው ቆንጆ ድምጽ ነው የሚኖረው በተለይ ደግሞ ከሁሉም የበለጠ የምትወዱለት ነገር ምንድነው ርዝመቱ ረጅም ነው በጣም የፈለግንበት ቦታ ድረስ የተንቀሳቀሰን እያወራን መቅረጽ እንችላለን ረጅም ሜትር መሄድ ይችላል በተለይ ዋጋው በጣም ርዝመቱ ይሄ እንዴት ተቀለለ ነው በጣም ረጅም ነው ሉክ የፈለግንበት ድረስ የተንቀሳቀሰን መቅረጽ እንችላለን በጣም ረጅም ሜትር ነው ያለው እዚህ ጋር ስማርትፎኔን አምጥቼ እዚህ ጋር ያለውን አያችሁት ረጅም ነው በጣም ለብዙ እንትኖች ይጠቅማል ከ3.5 እስከ 6 ሚሊሜትር የሚሆን ነው ይሄ እዚህ ጋር ያለው ርዝመቱ ለአዳፕተሩ በጣም አሪፍ ነው እንደዚህ አድርገን ስማርትፎናችን ላይ ሪከርድ ማድረግ እንችላለን እንደዚህ አድርገን ልብሳችን ላይ
እናስይዛታለን። እንደዚህ አስይዘን እንደዚህ አድርገን መቅረጽ እንችላለን፣ ማውራት እንችላለን ማለት ነው። እዚህ ጋር ክሊፕ አስላለች። ይሄ በስልካችን ነው። እሺ ተመልካቾቼ እንደምታዩት እዚህ ጋር ሁሉም ነገር ተጽፎላችኋል። ሙሉ ኢንፎርሜሽን አለላችሁ። ብራንዱ ቦያ ነው። ከለሩ ብላክ ነው። ኮኔክተር ታይፕ አለ። ፓወር ሶርስ አለ። ሁሉም ነገር ኢንፎርሜሽን አለላችሁ። ከፈለጋችሁ ደግሞ በተጨማሪ ከጉግል ላይ ልታገኙ ትችላላችሁ። መጀመሪያ ከወደዳችሁት ማለት ነው እና ከሌላችሁ በጣም በርካሽ ቆንጆ እቃ ማግኘት ትችላላችሁ ማለት ነው። እንደነገርኳችሁ ገመዱ በጣም ረጅም ስለሆነ ወዴትም ይዘነው ለማንኛውም ለቭሎግ ይሆናል፣ ለቲክቶክ ይሆናል፣ በካሜራም ላይ መጠቀም እንችላለን። እዚህ ጋር እንደምታዩት በላፕቶፕ ላይ እያስገባሁት ነው። በላፕቶፓችሁ ላይም መሰሩ ቪዲዮ ካለ የምትቀርጹት ድምጽ ካለ እንደዚህ አድርጋችሁ ቆንጆ ጥርት ያለ ድምጽ ልትቀርጹ ትችላላችሁ። እኔ መጀመሪያ ላይ አሁን እያሳያችሁ ስለነበረ በስልኬ ብቻ ነው ሪከርድ ያደረኩትና ጥራቱ እንደምታዩት ነው፣ ብዙ አልነበረም። አሁን ግን እዚህ ጋር በማይኩ ነው እየቀረጽኩ ያለሁት እና መጨረሻ አካባቢ ላይ ያለውን ድምጽ ልዩነቱን በዛውም ማጣራት ትችላላችሁ። በጣም ቆንጆ ድምጽ ነው ያለው። አዳፕተርም ስላለው ከሌላ ነገሮች ጋር ኮኔክት ማድረግ እንችላለን። አዳፕተሩ ደግሞ በጣም ረጅም ነው። በሌላ እንትኖች ላይ አድርገን መጠቀም እንችላለን። በጊታር ላይ ብዙ ድምጾችን መስራት እንችላለን ማለት ነው። በጣም ቆንጆ ነው። እኔ ስለወደድኩት በዛውም ለእናንተ ሼር ላድርግላችሁ ብዬ ነው እና ትወዱታላችሁ ብዬ ገምታለሁ። በእጃችሁ ይዛችሁ ልብሳችሁ ላይ ማድረጋችሁ ክሊፕ ስላለው እንደፈለጋችሁ መቅረጽ ትችላላችሁ ማለት ነው። ድምጻችሁ ሪከርድ ማድረግ ትችላላችሁ ማለት ነው። ስማርትፎን ነው ሪከርድ ማድረጋው። ስልካችን እናስተካክላለን። እንደዚህ ቁጭ ብለን ማለት እንችላለን ማለት ነው። እንደዚህ አድርገን ቀርጻለን ማለት ነው። በጣም አሪፍ ነው። ሞክሩት። ዋጋው በጣም ርካሽ ነው። በ20 ዩሮ ይሄን የመሰለ ማግኘት በጣም ጥቅም አለው። በዛ ላይ በጣም ቆንጆ ጥርት ያለ ድምጽ ለቲክቶክ፣ ለዩቲዩብ፣ ለማንኛውም ቪዲዮ ጠቃሚ ነው። እንድትሞክሩት ጠይቃችኋለሁ። Love you all. Bye guys.